Samal und Omanikus Kudus, Ahadu, Amlak, Amin. Amen. እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአስረኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 16 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። እሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። አሜን። የርስት መያዣ ይሆን ዘንድ ቅዱስ መንፈስህን ይሰጠህን በማይታበልና ጊዜ በማይሽረው ፍቅር የወደድከን ጌታ ምስጋና ለታላቅነትህ ይሁን። አሜን። ስለ ቸርነትህና ስለ ምህረትህ የወጣውን ታስገባለህ የገባውንም ታሰማራለህ። ስለዚህም እናመሰግናለን። አሜን። እግዚአብሔር ሆይ ሁሉ ፍጥረት ዓለም ሳይከብድ ሁሉን ተሸክመሃልና እንዳመሩ እንደፍላጎቱ ትደርስለታለህና እናመሰግናለን። አሜን። ስጋ ለባሽን ሁሉ ጸሎት የምትሰማ ያቀረቀሩ አንገቶችን ቀና የምታደርግ ቀንበርን የምትሰብር ሰንሰለትንም የምትቆርጥ ለመራመድም አቅምና ብርታት የምትሰጥ እግዚአብሔር ተመስገን። አሜን። እንደ ቸርነት ነፍሳችንን በተስፋ ዓለም ልማት። አሜን። ያንተ የሆነውን በማሰብ ልባችንን አበርታው። አሜን። ክፉ የሆኑብንን ዘመኖችና ወራቶች በቸርነት አሳልፍልን። አሜን። ስለ ምህረት ታላቅነት መከራችንን፣ ፈተናችንን፣ ትግላችንን ሁሉ እንደ ትላንትናው ቀን ተመልሶ እንደማይመጣው እንደ ቅድሙ ጅረት ተመልሶ እንደማይመጣው ለዘላለም አሳልፈው። አሜን። ሀገራችንን ህዝባችንን ሁሉ በመልካም አስብ። አሜን። በፊትህ በቆምን ጊዜ እንድናስባቸው የጠየቁንን ሁሉ በማይረሳ አይምሮ በሰማያዊት መንግስት በከበረው መዝገብ አስባቸው። አሜን። አቤቱ ይህንን የሉቃስን ወንጌል ያጻፈ ያ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን ጠየቅነ። አሜን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። አሜን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን። አሜን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም የሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አሜን። በዚህ ዓለም ላይ ከሚያስደስቱ ነገሮች አንዱ ስለ ልጆቻችን ጥሩ ምስክርነት መስማት ነው። ስለ ልጆቻችን ጎረቤቶች፣ መምህራኖች፣ ሽማግሌዎች፣ የቤተ ክርስቲያን አባቶች መልካም ነገር ሲናገሩ ልባችን እየሞላ ይመጣል። ብዙ ወላጅ እሱ መጽደቅ አይፈልግም፣ ልጆቹ እንዲጸድቁ ይፈልጋል። ብዙ ወላጅ እሱ ባይታረምም የታረሙ ልጆች እንዲኖሩት ግን ይመኛል። ካህኑ ዘካርያስ ስለ ልጁ መልካም ዜና የሰማው ከስላሴ መንበር ነው። መልአክ የራሱ ቃል የለውም፣ የእግዚአብሔርን ቃል ይዞ ነው የመጣው። ልጅህ ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ላንተ ደስታህ ነው። ሕይወቱ ፍጹም ናዝራዊ ነው። አገልግሎቱ ሕዝብን ለክርስቶስ ማሰናዳት ነው። ይህንን ከመስማት በላይ የሚያስደስት ምንም ነገር የለም። እግዚአብሔር አምላክ ስለ ልጆቻችሁ መልካም ያሰማችሁ። አሜን። ስለዚህ የዘካርያስ ደስታው የምስራቹ ታላቅ እንደሆነ እንረዳለን። ደግሞ ከማይታበል ቃል ሐሰትም ከሌለበት መንበር
ውላት የከሌለበት ባህሪ የመጣ የአድናቆት የምስጋና የጸሎት መልስ ነው። ስለዚህ ዘካርያስ የምስራቹን ሲሰማ ጠግቧል። እግዚአብሔር በመከወን ብቻ አይደለም፣ እግዚአብሔር በማብሰርም መልሳችንን ይከትተዋል። እግዚአብሔር አምላክ ማዕዱን በማቅረብ ብቻ አይደለም፣ ተስፋውን በመንገርም ያጠግባል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዮሐንስ መጥምቅ የሞቱ ልቦችን ቀስቃሽ ነበረ። በደመቀ ከተማ ሳይሆን ጭው ባለ ምድረ በዳ ላይ የእግዚአብሔር መብራት ነበረ። ዮሐንስ መጥምቅ የበረሃው ኮከብ ነበረ። ዮሐንስ መጥምቅ መኖር እየቻለ መክበርም እየቻለ መደላደልም እየቻለ ጣዕመ ዓለምን የናቀ ፍጹም መናኒ ነበረ። ልብ አድርጉ፣ ህዝቡ ከካህናቱ ልበ ደንዳናነትና ገንዘብ አፍቃሪነት የተነሳ ከቤተ መቅደስ ርቆ ነበረ። በምድረ በዳ ያለውን ዮሐንስን ግን ዋዕዩንና ቃጠሎውን ሳያስብ ይፈልገው ነበረ። ዓለም እንዲፈልጋችሁ ዓለም እናቁ። ዓለምን አክባሪዎችን ትንቃለች። ዓለም የምታከብረው እግዚአብሔርን የሚያከብሩትን ነው። ዓለም ይሄ ሰው ማን ነው ብላ የምትደነግጠው ሰው ሁሉ ለሚደነግጥለት ክብርና ነዋይ የማይደነግጠውን ሰው ነው። በዚህ ዓለም ላይ በስልጣንም በመሳሪያም ተፈሪ አንሆንም። የዚህን ዓለም እሴትና ክብር ስንነግን ያን ቀን እናስፈራለን። የቤተ ክርስቲያን ክብሯ ያለው ከዓለም ጋር በመመሳሰል አይደለም፣ ክርስቶስን በመምሰል ነው። ክርስቶስን ስንመስል ክርስቶስን ለማይመስለው ዓለም ሕይወታችን ዘለፋ ይሆናል። ሕይወታችን ራሱ ተግሳጽ ይሆናል። ዓለምን ለመናቅ ዓለምን መያዝ ያስፈልጋል። ማንም እንዲሁ ዓለምን መናቅ አይችልም። ዓለም የሚለወጠው በዓለም ነው። እግዚአብሔርን መንግሥት ያገኙ የምድሩን መደላደል እየናቁ ይመጣሉ። ዮሐንስ መጥምቅ የሞቱ ልቦችን ቀስቃሽ ነበረ። ወገኖቼ አንድ እግዚአብሔር የሚሰራበት ለአገር ይበቃል። አንድ እግዚአብሔርን የመረጠ ለአእላፋት ይመግባል። ዛሬም እግዚአብሔር ኮሚቴዎችን አይደለም የሚፈልገው፣ ቡድኖችን አይደለም የሚፈልገው። እግዚአብሔር አንድ የቆረጠ ሰው ነው የሚፈልገው። እርሱም የተዘጋጁትን ልብ ለጌታ እንዲያሰናዳ ዮሐንስ መጥምቅ የመሰናዶ አገልግሎት ነው የነበረው። ምድራውያን ነገሥታት በጎዳናው ያልፋሉ፣ ሰማያዊ ንጉሥ ግን በሰው ልብ ውስጥ ያልፋል። ስለዚህ የዮሐንስ አገልግሎት ልብን ማሰናዳት ነበረ። በዛ ዘመን ላይ አራት አይነት ልቦች ታይተዋል። የመጀመሪያው ትዕቢት ነው፣ ማናለብኝነት። የመጀመሪያው ትዕቢት ማናለብኝነት ነው። እግዚአብሔር ትዕቢትን አይወድም። እግዚአብሔር ብዙ ስህተቶችን ይታገሳል፣ ትዕቢትን ግን አይታገስም።
እግዚአብሔር ለትዕቢት ዋጋ ሳይከፍል አያንቀላፋም። ልብ አድርጉ፣ ትዕቢት ዓለመ መላእክትን የፈታ ነው፣ መልአክን ሰይጣን ያደረገ ነው። ትዕቢት ባለጌነቱን አዳምን ስደተኛ ያደረገ ነው። ትዕቢት ከሚሰጠን የሚያሳጣን ነው የሚበልጠው። ልብ አድርጉ፣ ትዕቢት ወራጁን ሳይሆን ምንጩን የሚበክል ነው። የምግባር ሳይሆን የሃይማኖት ግድፈት ነው። ትዕቢት ከኔ በላይ እግዚአብሔር ሳይሆን ከኔ በላይ ንፋስ ነው ያለው ብሎ ማመን ነው። ስለዚህ ዮሐንስ የተላከው ተራራ ልቦችን ለመናድ ነው። ጌታ የሚያልፈው ባውራው ጎዳና ሳይሆን በልባችን ነው። ልብ አድርጉ፣ እግዚአብሔር ዛሬ ብዙ የእግር ደንበኞች አሉት፣ የልብ ደንበኞች ግን የሉትም። አገር መፍትሄ አጥቶ ሲጨነቅ እግዚአብሔር የእግር ደንበኛ የልብ አማኝ ግን እንዳጣ ምልክቱ ነው። ተራራ ልብ፣ ሁሉም ሰው እኔ ትልቅ ነኝ ለማለት እገሌ ትንሽ ነው በማለት የሚጀምር ነው። ትዕቢት ማለት ይሄ ነው። ራስንም ሰዎችንም በእግዚአብሔር አለመቀበል እሱ ትዕቢት ይባላል። እኛ ፍጹም አፈር ነን፣ ግን ፍጹም አምላክ አለን። ከእኛ የሆነ ከሚያስመካን የሚያሳፍረን ይበዛል። ትዕቢት ለስሜ ለክብሬ ለዝናዬ እኖራለሁ በዚህ አልደራደርም የሚል ነው። ልብ አድርጉ፣ ስማችሁ ካልደበዘዘ በወርቅ ቀለም የእግዚአብሔርን ስም ማድመቅ አትችሉ። የእሱ ስም በእኛ እንዲከብር የእኛ ስም መክሰም አለበት። ዮሐንስ ተራራ ልቦች ገጥመውት ነበረ። ተራራ ከገጠመው መንገድ ሰሪ ይልቅ ተራራ ልብ የገጠመው አገልጋይ በጣም መከረኛ ነው። ወገኖቼ በዚህ ዓለም ላይ አድካሚው መንገድ መስራት ሳይሆን ልብ መስራት ነው። መንገድ እንዳረግነው ይሆናል፣ ልብ ግን ስንክበው ይናዳል። የሰው ልብ ማለት የተልባ ስፍር ነው፣ ተንሸራታች ነው። የሰው ልብ ማለት የእንቧይ ካብ ነው፣ ክባችሁ ስትጨርሱ እስከ መጨረሻው የሚናድ ነው። ስለዚህ ዮሐንስ ከተራራ ልቦች ጋር የተጋጠመ አገልጋይ ነበረ። ወገኖቼ እግዚአብሔርን ልባችን የሚያስቸግረውን ያህል ሆዳችን አያስቸግረው። ሆድ ፍላጎት ነው፣ ልብ ግን አምላክነት ይገባኛል ብሎ የሚደራደር ነው። ልባችን የሚያስቸግረውን ያህል ሆዳችን እግዚአብሔርን አያስቸግረውም። ብዙ ሰው ይሄ ጎደለኝ ብሎ የሚያዝነው ለምን ይመስላችኋል? የዛ ነገር ትምክህት ባለቤት መሆን ባለመቻሉ የምንማረው ለማስተማር ጫፍ የምንወጣው ዝቅ ያሉትን ለማገልገል ሳይሆን የዛ ነገር ትምክህት ባለቤት ለመሆን ነው። ብዙ ጊዜ ተራራ ልብ የዮሐንስ አገልግሎት የሚጋጠመው ነበረ። በዛው መጠን ደግሞ ሸለቆ ልቦች ነበሩ፣ ሁሌ የማይሞሉ የማይረኩ የኔ ነገር የሚሉ ለራሳቸው አልቅሰው የማያባሩ በሽምግልና ዘመናቸው ስለ ልጅነት ጉዳታቸው የሚያዝኑ ትላንትን መርሳት ያልቻሉ ክፉ ትዝታ ላይ የዘገዩ ሸለቆ ልቦች። እግዚአብሔር ሸለቆ ልብን አይወድም። ልባችን ሸለቆ ከሆነ መራመድ እናቆማለን። መኪናውን አስቡት፣ ጭሱን
ወደ ኋላ እየረጨ ወደ ፊት ይበራል። ጭሳችንን፣ ቃጠሏችንን፣ ብሶታችንን ያስተዳደግ ጉድለቶቻችንን ሁሉ ወደ ኋላ እየተውን ወደ ኋላ እየረጨን ወደ ፊት መጓዝ ያስፈልገናል። ጭሶቻችን ወደ ፊት ከሆኑ ይጋርዱናል፣ ያቃጥሉናል፣ ያስለቅሱናል፣ መንገዱን አላሳይሉናል። ጭሶቻችንን ወደ ኋላ ማድረግ ይገባናል። ሸለቆ ልብ የተራራ ልብን ያህል እግዚአብሔርን የሚያስቸግር ነው። የሸለቆ ልቦች ትልቁ ችግር ምን ይመስላችኋል? እኔ አልችልም ባይነት ብቻ አይደለም፣ እግዚአብሔር እችላለሁ ሲልም አይደላደሉ። እግዚአብሔርን በራስ መጠን የማየት ችግር ይወልዳል ሸለቆ ልብ። ያለ እግዚአብሔር እችላለሁ የሚሉትና እግዚአብሔር ትችላላችሁ ሲላቸው ወደ ኋላ የሚቀሩት ሁለቱም ለእግዚአብሔር የሚገቡ አይደሉ። ሸለቆ ልቦች አንዳንድ ጊዜ ሰዎች የራሳቸውን ብቻ አይደለም የተጣሉ የብዙዎችን መብቶች ለቃቅመው በትዕቢት ይቆፈዛሉ። አንዳንድ ጊዜ ደግሞ ሰዎች መብታቸውን የተሰጣቸውን ነገር ማየት ባለመቻል እንዲሁ ይሰቀቃሉ። ሁለቱም በእግዚአብሔር ፊት የተወደዱ አይደሉ። ያለ እግዚአብሔር ከፍ ማለትም እጅግ የበዛም የዝቅታ ስሜትም በእግዚአብሔር ፊት ተወዳጅ አይደለም። ዮሐንስ ሸለቆ ልብ ገጥሞት ነበረ። ይሄንን ነበር የሚያሰናዳው። ይሄ ብቻ አይደለም፣ ጠመዝማዛ ልብ ገጥሞት ነበረ። ጠመዝማዛ መንገዶች ለመጋጨት ይዳርጋሉ። ጠመዝማዛ መንገዶች የሚመጣውን አያሳዩ። ጠመዝማዛ መንገዶች አስፈሪዎች ናቸው። ጠመዝማዛ ልብ ድብቅነት። ወገኖቼ የጥርስ ኮክቴሎች ሲበዙ ልብ ሽምቅ ሆኗል ማለት ነው። ያለንበትን ዘመን ስናየው ሰው ልቡን አስቀምጦ በጥርሱ የሚያጫውትበት ዘመን ነው። እግዚአብሔር ይህን አይወድም። እግዚአብሔር ግልጽነትን ይወዳል። ስንወድ ወድጃለሁ፣ ስንቀየም ተቀይሜያለሁ። አንድ ጊዜ ነው የምንኖረው ወገኖቼ። እምንድነው በእውነቱ ነው። አለባብሰው ቢያርሱ ባረም ይመለሱ ነው። የክለሳ ኑሮ የምንኖረው ውሸት ስንነጋገር ነው። ውሸት ሁል ጊዜ እንደተከለሰች ነው፣ እውነት ግን እያስረገጠች ትራመዳለች። እግዚአብሔር ይመስገን። አዎ እውነት አንድ ጊዜ ስታስብ፣ ውሸት ግን ዓለምን ዞራ ትመለሳለች ይባላል። በዚህ ዓለም ላይ ትንሽ ጉልበት እየተጠቀምን ለመኖር የምንፈልግ ከሆነ ምስጢሩ እውነት ብቻ ነው። ጠመዝማዛ ልቦች፣ እነዚህ የዮሐንስ አገልግሎት ፈተናዎች ነበሩ። ይሄ ብቻ አይደለም፣ ሸካራ ልቦች፣ ሸካራ መንገዶች መለስለስ አለባቸው። ንጉሱ ሲያልፍበት እንዳይነቀነቅ ምቾት እንዳያጣ። ሸካራ ልብ ቂመኝነት፣ በቀለኝነት፣ ጎዳው ሳይሆን ተጎዳው ብቻ ባይነት። በእውነት በዙፋን ተቀምጦ የሚገዛን ንጉስም አይመስልም። በእውነት እግዚአብሔር ባለመንበሩም እየገዛን አይመስልም። እየገዛን ያለው ቅያሜያችን ነው። ቀኑን የሚዘውረው እሱ ነው። ደስታችንን የሚያጨልመው እርሱ ነው። ሐኪም ያልደረሰባቸው ህመሞቻችን፣ ቂሞቻችን ላይ ነው ያሉት። ወገኖቼ ይቅርታ የምናደርገው ለሰውየው ብለን አይደለም፣ ለራሳችን ጤና ብለን ነው። ይቅርታ ለራስ ጤና የሚከፈል ዋጋ ነው። ይቅርታ ሰውየው ስለሚገባው አይደለም፣ እኔ መኖር ስላለብኝ
የምሰጠው ገጸ በረከት ነው። ይቅርታ ቀድመ ሁኔታ የለው። ይቅርታ አካላዊ ማንነታችንን ሳይቀር ያደከመ ይመጣል። አይኖቻችንን ያፈዘዘ ይመጣል። ጉልበቶቻችንን ስብርብር ያደረገ ይመጣል። አዎ ሸካራ ልብ እግዚአብሔር አልፈበትም። የተቋጠሩ ጸሎቶች ካሉን የተቋጠሩ ቂሞች ስላሉንም ነው። ወገኖቼ እግዚአብሔር የማይገባንን ይቅርታ የሚሰጠን ለማይገባቸው ይቅርታ እንድናደርግ ነው። እኛ የእግዚአብሔር መስተዋቶች ነን፣ የክብሩ ማንጸባረቂያ። መስተዋት ከቆሸሸ ብርሃን አያስተላልፍም። ልባችን ከቆሸሸ የእግዚአብሔርን ምሕረት ለዓለም አያንጸባርቅም። እግዚአብሔር በምድር ላይ በኪሩቤል ሳይሆን በአማኞች ነው የሚገለጠው። አማኞች የእግዚአብሔር ምድራዊ ኪሩቤሎች ናቸው። ወገኖቼ እግዚአብሔር ይቅር እንደሚላቸው ሰዎች የሚያምኑት እኛ ይቅር ስንላቸው ሲያዩ ነው። አዎ ሸካራ ልብ ንጉሱ አያልፍበትም። እግዚአብሔር በአገር እንዳያልፍ፣ እግዚአብሔር በቤተ ክርስቲያን እንዳያልፍ፣ እግዚአብሔር በአገልግሎት እንዳያልፍ፣ እግዚአብሔር በትዳር እንዳያልፍ፣ እግዚአብሔር በመንደሩ እንዳያልፍ። ሸካራ ልብ እሱ መሰናክል ነው። ሀገራችንን የምታዩት ነው። የቂም እሹሩሩ ያለበት ሀገር ነው። ቂሙ እየተመቸው ነው የሚመጣው። እንዲያብብ መራራ ፍሬ እንዲያፈራ ከስሩ ፍግ ነው የሚነሰነስለት። እንደውም መልካም ንግግሮች ነፃነት የላቸው። ስለ አንድ ሰው መልካም ስንናገር ስለ እሱ መቶ ግድፈቶች እንሰማለን። ስለማታውቃት ነው፣ ስለማታውቀው ነው። መልካም ነገር መልካም ምስክርነት ነፃነት አጥቷል። ክፉ ነገር ግን ጫፍ ሳይያዝ አይወራም ነው የሚባለው። ጥቅስ አለው ወገኖቼ። ሰዎች ገና መስማት ሲጀምሩ እነሱ ይጨርሱታል። ትክክል ነው የሚሉት። ሸካራ ልብ ወገኖቼ፣ ሸካራ ልቦች እየበዙ ሲመጡ ስለ እህቶቻችን ስለ ወንድሞቻችን መልካም ምስክርነቶች እያነሱ ይመጣሉ። አንድ ነገር አልናፈቃችሁም? እገሌ በጣም ጥሩ ሰው ነው የሚል ምስክርነት እየጠፋ ነው ያለው። በቀደሙት ዘመናት በሀገራችን ይሄ ምስክርነት የቀን ውሏችን ሁሉ የሚደፍን ነበረ። ዛሬ ግን እየጠፉ እንዳሉት አራዊቶች ብርቅ ሆኗል። እገሌ ጥሩ ሰው ነው፣ እገሌ መልካም ሰው ነው። ሸካራ ልቦች ሸካራ አንደበቶችን ይፈጥራሉ። ልብ አድርጉ፣ ልባችን የአንደበታችን ምንጩ ነው። ልባችን የአንደበታችን ምንጩ ነው። አንደበታችን የሰዎችን ጆሮ የሚማርክልን ነው። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ ለጌታ የሚያሰናዳው የትዕቢት ተራራን በመናድ ያልችልም ባይነት ሸለቆን በመሙላት ጠመዝማዛውን መንገድ ቀጥ በማድረግ ሸካራውን በማለስለስለው። ስለዚህ ዮሐንስ መንገድ ጠራጊ ነበረ። መንገድ ጠራጊ ነበረ። መንገድ አስተካካይ ነበረ። የተዘጋጁትን ሕዝብ ነው የሚለው። ልብ አድርጉ፣ የዮሐንስ አገልግሎት የሚጠቅመው የተዘጋጁትን ልብ ነው። እግዚአብሔር ያድናል፣ ግን የተዘጋጀውን ልብ። መዘጋጀት ከሰው ነው፣ መልስ ደግሞ ከእግዚአብሔር ነው። እግዚአብሔር ያለ ፍላጎታችን እኛን የእሱ አያደርገንም። ይሄ ጠረጴዛ ይሄ አትሮኖንስ ሲሰራ
አትሮኖስ የመሆን ፍላጎት አልነበረው። ነፃነቱ አልተጠየቀም። ቢጠየቅም ነፃነቱን መግለጥ የሚችል አይደለም። እግዚአብሔር እንደ ቃልም የሚያበጀን እንደ ሰው ነው የሚያሳምነን። የተዘጋጁት ልብ ስለዚህ የዮሐንስ የከበረ አገልግሎት የሚጠቅመው የተዘጋጀ ልብ ነው። ብዙ ሰው ልቡ ዝግጁ አይደለም። ልቡ ላልተዘጋጀ ሰው የዮሐንስ አገልግሎትም የክርስቶስ ስቅለትም አይጠቅምም። ለምን ስንል እግዚአብሔር በነፃነት የሚያድን አምላክ ነው። መዳን ባህሪው ምንድነው ስንል ነፃነት ነው። አዳም ሲወድቅ ነፃነቱን አጣ፣ ሲድን ደግሞ ነፃነቱ ተመለሰ። ስለዚህ መዳን ማለት ምን ማለት ነው ስንል ነፃነት ማግኘት ነው። የተዘጋጀ ልብ ያስፈልጋል ወገኖቼ። የተዘጋጀ ልብ ካለን እግዚአብሔር አገልጋዮች ይልካል። የተዘጋጁ ልቦች አገልጋዮችን አይነጥፉም። የተዘጋጁ ልቦች የአገልጋዮች ድህነት አይገጥማቸውም። ለተዘጋጁ ልቦች እግዚአብሔር የከበሩ አገልጋዮችን ይልካል። አንዳንድ ጊዜ ወደ እግዚአብሔር ቤት እንመጣና እንደመጣን እንመለሳለን። እንደ እግዚአብሔር ቃልም ላንማር እንችል ይሆናል። ካልተሰናዳን ካልተዘጋጀን አናገኝም። እግዚአብሔር እንዲናገረን ጸልየን በመጣ ነው መጣን። እግዚአብሔር እንዲናገረን ሽተን በመጣ ነው መጣን። እግዚአብሔር አርክቶ ይመልሰናል። ላላችሁበት ሁኔታ መልስ በሚሆን መንገድ እግዚአብሔር የሰባኪውን ርዕስ አስቀይሮ በሰበር የምሥራች ይላችኋል። አዎ ወደ እግዚአብሔር ቤት ስትመጡ ጌታው እኔ ተዘጋጅቻለሁ አንተ አረስርሰኝ። እግሮቼ መጥተዋል፣ ልቦቼን ደግሞ ጽዮን ተራራ አድርሳቸው። እኔ የምችለው ፈቃዴን መስጠት ነው፣ መለወጥ ግን ያንተ ስልጣን ነው። ተዘጋጅቻለሁ። ብትፈልግ ግረፈኝ፣ ብትፈልግ ዳብሰኝ። እግዚአብሔር ለሚሹት በባዶ የማይሸኝ ቋጣሪ አምላክ ነው። ምናልባት አታውቁ ይሆናል፣ መቋጠር ታውቃላችሁ። እናታችሁ የተሻለ ኑሮ ይኖራታል፣ የእናንተ ኑሮ ደግሞ ያዘቀዘቀ ነው። ወደ ቤቷ ስትሄዱ ከሁሉም አይነት ትቋጥርላችኋለች፣ ከበርበሬውም፣ ከሽሮውም፣ ከሁሉም፣ ከቅመሙም፣ ከሁሉም ቋጥራ እግዚአብሔር ወደ እርሱ የመጡትን ምስኪን ልጆቹን ባዶ እጃቸውን አይሸኝም። የጸሎታችሁ መልስ ዛሬ ባይደርስ እንኳን ሌላ በረከት ይዛችሁ ነው የምትመለሱት። መዝገቡ ሙሉ ነው። እግዚአብሔር ይመስገን። የተዘጋጁትን ልብ ለጌታ እንዲያሰናዳ ልቦቻችን መዘጋጀት አለባቸው። ልቦቻችን ጌታን መናፈቅ አለባቸው። ማንም የተጠማ ቢኖር ወደ እኔ ይምጣ ብሏል። ልብ አድርጉ። እግዚአብሔር እንድትጠሙ አያደርጋችሁም። እግዚአብሔር የሚያደርጋችሁ ማርካት ነው። እግዚአብሔር ያረካል። መጠማት የእናንተ ድርሻ ነው። እግዚአብሔር ለሚናፍቁት እንዴት ውብ አምላክ መሰላችሁ! እግዚአብሔር ለሚናፍቁት እንዴት የሚያረካ አምላክ መሰላችሁ! ናፍቆት ከልማድ ባሻገር ነው። ናፍቆት ከግዳጅ ባሻገር ነው። ስትናፍቁ የወዳጃችሁ ምኑ ይጠፋችኋል? መልኩ እኮ ነው የሚጠፋችሁ። የእግዚአብሔር መልኩ እስኪጠፋን ድረስ በናፍቆት ስንንቀለቀል እግዚአብሔር አለሁ ብሎ ፊቱን ያበራልናል። የሚናፈቅ ጌታ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ። ዮሐንስ የተዘጋጁትን ልብ የሚያሰናደው ለማን ነው? ለጌታ ነው። ዮሐንስ ለራሱ አይደለም የሚያዘጋጀው። ዮሐንስ የጀመረውን ፕሮጀክት ለመጨረስ አይደለም ህዝቡን የሚያሰናዳው። ዮሐንስ የሚያሰናዳው ለማን ነው? ለጌታ ነው። አገልግሎት ጥሩ ነው አሉኝ አንድ ሰው ተገናኝተን። አዎ ጥሩ ነው።
ከደህና ሰው ያገናኛል ከባለ ጠጋ አስተዋውቃል አሉ። አገልግሎት ግን ከእግዚአብሔር ጋር ነው የሚያስተዋውቀው። እኔም አንድ ቤት ጀምሬያለሁ እሱን እስክጨርስ ነው። ወገኖቼ ለማን ነው ህዝቡን እናሰናዳው? እምታዩት ህዝብ ለጌታ ሳይሆን ለሰው ስለተሰናዳ ቆዳው በቁሙ እየተገሸለጠ ሲበላን እናየው። ምንም አይቆጨው ለማይረባ ነገር ተላልፎ የተሰጠ እስኪ መስል ድረስ ለጌታ እንዲያሰናዳ ምናገለግለው ለኛ አበላል ለማሰናዳት መሆን ፍጹም የለበትም። እግዚአብሔር መንግስት ነው። መንግስት በጀት አለው። አገራችን እንኳን ምን አላት? በጀት አላት። ደሃም ብትሆን በሊቢያ አሉ የእርሻ ሚኒስቴር ይቋቋም ተባለ አሉ። እንዴት ነው እርሻ በሌለበት ሀገር ላይ የእርሻ ሚኒስቴር የሚቋቋመው ሲባል መሐመድ ጋዳፊ ገንዘብ በሌላት ኢትዮጵያ የገንዘብ ሚኒስቴር አለ አይደለም ወይ አሉ ይባላል። እነት ከሆነ እንጃ። አዎ ወገኖቼ ማንንም ደሃ መንግስት ተበድሮ የሚሆን ለምኑ የሚያሟላው በጀት አለው። እግዚአብሔር ባለ ጠጋ ነው። ለአገልጋዮቹ ምን አለው? በጀት አለው አለው እግዚአብሔር። ለጌታ እንዲያሰናዳ ህዝባችን ለምን ይሆን የተሰናዳው? ወገኖቼ ለቀጣይ የስህተት ትምህርት ነው የተሰናዳው። ወገኖቼ ለቀጣይ በሊታ ነው የተሰናዳው። ለጌታ እንዲያሰናዳ ልብ አድርጉ። የኛ የሆኑ የጌታ ላይ ሆኑ ይችላሉ። የጌታ ግን የኛ ናቸው። ሰው የእግዚአብሔር ከሆነ አናጣውም። ሰው የእግዚአብሔር ከሆነ ምንጊዜም ጠላታችን አይሆንም። ሰው የእግዚአብሔር ከሆነ የሁልጊዜ ወዳጃችን ነው። እንዳይባክንባችሁ የምትፈልጉትን ጌታ ጋር አስቀምጡት። እሱ ይጠብቃል። ከርሞ የምናገኘው ወዳጅ እግዚአብሔርን የሚፈራ ነው። ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ የአባቶችን ልብ ወደ ልጆች ይገርም ነው። ስለመጨረሻው ዘመን የተነገረው ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ደግሞ ወደ አባቶች። በአባቶች ይገኝ የነበረውን ማስተዋል ወደ ልጆች፣ በልጆች የሚገኘውን ሞኝነትና አለማወቅ ደግሞ ወደ አባቶች። አንድ ሰባኪ ሲናገሩ በቤተ ክርስቲያን አደባባይ ቆመው እኛን ዛሬ ያስቸገሩን እናባባና እናማማ ናቸው አሉ። ልጆቹ እግዚአብሔርን ይፈልጋሉ። ወጣቱ እግዚአብሔርን ይፈልጋል። እርካታው ላይ ዘበኛ ቆሙበት እንጂ ወንጌል ይፈልጋል። ዝማሬ ይፈልጋል። ወደ እግዚአብሔር መመለስ ይፈልጋል። ከየትኛውም ዓለም በላይ የኢትዮጵያ ቤተ ክርስቲያን የወጣት ባለጠጋ ነች። ሌላ ዓለም ላይ ወጣትን በቤተ ክርስቲያን ሳይሆን በዓለም ነው የምታገኙት። አያያዙን አልቻልንበትም ወገኖቼ። ወደው የመጡትን ሰዎች በግድ ነው የምናባረራቸው። የቀሩትም ካሉ ለድብድብ ነው የምናሰለጥናቸው። ወንያም ነው የምናደርጋቸው እንጂ አማኝ አይደለም የምናደርጋቸው። ለራሳችን ጠብና ክርክር ነው የምናሰናዳቸው። ኃይሌ እግዚአብሔር ነው ብለው እንዲኖሩ ሳይሆን በጉልበት ቤተ ክርስቲያን እንዲያስከብሩ ነው የምናሰናዳቸው። ይሄ ቤተ ክርስቲያን ኃይሏ ግን ሰማያትን በመብረቅ የሚያርሰው መድኃኔዓለም ነው። ሲኦልን የሚበረብረው የትንሣኤ ጌታ ነው። እግዚአብሔር ደክሞት በሰው ክንድ አይገለገልም፣ አይገለገልም። አዎ ልጆች እግዚአብሔርን ይፈልጋሉ። ሽማግሌዎች ግን ከእግዚአብሔር ይኮበልላሉ።
ወጣቶችን በቤተ ክርስቲያን ሽማግሌዎችን በመሸታ ቤት ማግኘት ወገኖቼ ይሄ አስቀድሞ የተነገረው ድቀት ነው። ዛሬ የበለው ልብ ያላቸው ሽማግሌዎች ናቸው። ዛሬ ያልረገቡት እድሜ ያለው ወጣቸው ሽማግሌዎች ናቸው። ሀገርም ያውቁት ትውልድም ያፈራረሱት ልጆቹ አይደሉም ሽማግሌዎች ናቸው። ያባቶችን ልብ ወደ ልጆች ትንልቆች እቦታቸው ላይ ጠፍተው ትንንሾች እነሱ ቦታ ላይ ሲገኙ ያ ዘመን የመጨረሻው ዘመን ያ ዘመን የኤልያስ ዘመን ነው። የኤልያስ ዘመን ያለ ቦታ መገኘት ነው። ወላጆች እየተጣሉ የሚሸመግሉ ልጆች ናቸው። ወላጆቹም ደግሞ አያፍሩም እኮ እምኖረው ለእናንተ ስል ነው ይላሉ። ልጆች ወላጆቻቸውን ይመክራሉ፣ ወላጆች ደግሞ ያምጻሉ ያባቶችን ልብ ወደ ልጆች። የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ እግዚአብሔር አመጽን ይጠላል፣ አመጸኞችን ግን ይወዳል። እናት አመጸኛ ልጇን እሷ ነች የምትይዘው። ገራሙን ነው ለሰው የምታስይዘው። ለምን? ከኔ ይልቅ የሚችለው የለም ብላ። እግዚአብሔር አመጸኞችን ኃጢአተኞችን ይወዳል። የኛ በተቃራኒው ነው። እኛ ኃጢአትን እንወዳለን፣ ኃጢአተኛን እንወዳለን። እግዚአብሔር ኃጢአተኛን ይወዳል፣ ኃጢአትን ግን ይጠላል። የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ። የጻድቃን ጥበብ ምን መሰላችሁ? ንስሐ ነው። ሰውን ሰው ያደረገው ስራ ነው ይባላል። እንደውን ለውጠው ሰውን ሰው ያደረገው ንስሐ ነው። እግዚአብሔር ንስሐን የህይወት ውሃ አድርጎ ሰጥቶናል። እግዚአብሔር ንስሐን የህይወት ሳሙና አድርጎ ሰጥቶናል። ወገኖቼ የእንደገና እድል ባይኖር ኖሮ ሰው ሰው አይሆንም ነበረ። ሰውን ሰው ያደረገው አለመበደል አይደለም፣ ይቅር የመባል መብትም እድልም ያለው ፍጥሩ መሆኑ ነው። ሰው ሲጠፋ የሚፈልግ ፍጡር ነው። ሲጠፋ አምላኩ የሚፈልገው ፍጡር ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ጻድቅነቱ አለመውደቅ አይደለም፣ ወድቆ አለመቅረቱ ነው። ዳዊት ጻድቅ ነው፣ ወድቆ የተነሳ ነው። ብዙ ጊዜ የዳዊት ታሪክ የተጻፈልን ውድቀቱ የተዘገበልን ለትዝብት አይደለም፣ ለማደፋፈርም አይደለም። እኔም እድላለኝ እንድንለው መድከም መጨረሻ አይደለም ወገኖቼ፣ መውደቅም መጨረሻ አይደለም። ትንሣኤ አለ። ዛሬ ትንሣኤ ልቡና፣ በመጨረሻው ቀን ትንሣኤ ሥጋ አለ። እግዚአብሔር ልጆቹን ሳያስነሳ አያርፍም። የጻድቃን ጥበብ ንስሐ ነው። የጻድቃን ጥበብ በድሎ ወዲያው ይቅርታ መጠየቅ ነው። እንደ ልቤ የሚሆን የእሴይ ልጅ ዳዊትን አገኘው። ዳዊት ልበ አምላክ የተባለው በምን ይመስላችኋል? ዳዊት ልበ አምላክ የተባለው አንደኛ እግዚአብሔርን በአምልኮቱ አልበደለም። ይሄ ጉልበቱ ለጣዖት አልተንበረከከም። ሁለተኛ ዳዊት በበደለበት ቅጽበት ንስሐ ይገባ ነበረ። ንስሐውንም ማያሳድር ፈጥኖ እግዚአብሔርን ይቅርታ የሚጠይቅ እንደ ጴጥሮስ ዶሮ ሲጮህ ንስሐ የሚገባ በዶሮ ድምፅም የሚነቃ ስስ ልብ ያለው ቶሎ በእግዚአብሔር ፊት ማረኝ ይቅር በለኝ የሚል ሰው እርሱ በእግዚአብሔር ፊት ጻድቅ ነው። ጻድቅ ማለት ምንድን ነው? እውነተኛ ማለት ነው። ኃጢአትን ማመንም እውነተኛነት ነው። ኃጢአትን ማመንም ጽድቅ ነው። ወገኖቼ በምድር ችሎቶች እንኳ ሰው ስህተቱን ሲያምን ቅጣቱ ይቀንሳል። በእግዚአብሔር መንግሥት ሰው ስህተቱን ሲያምን ፍጹም ምሕረት ያገኛል። ንስሐ ማለት ቆሻሻን ማራገፍ ብቻ አይደለም፣ ተጨማሪ ሞገስ ማግኘትም ነው።
ንስሐ ማለት ከመበደላችን በፊት ወደ ነበረው ማንነት መመለስ አይደለም፣ ከዛ በላይ በሆነ ክብረት መድመቅ ነው። ወደ ጻድቃን ጥበብ ይመለስ ዘንድ። የሃጣን ጥበብ ምን ይመስላችኋል? የሃጣን ምድራዊ ጥበባቸው እግዚአብሔርን ይቅር አይለኝም፣ እንዴት እኔ ይህንን አደርጋለሁ እያሉ መንገብገብ። እንዴት ያንን እኛ እናደርገው? ያኛው ሰው የሚያደርገውን እኛ ካላደረግነው እማያደርግ ሥጋ ስለያዝን አይደለም፣ ጸጋው ስለጋረደን ነው። እንዴት እኔ ይህንን አደርጋለሁ ግብዝነት ነው ወገኖች። እንዴት እኛ እናደርግም? ሰው ከአፈር የተጠራ ሰው ከአፈር የተሰራ ቢያጥቡት የማይጠራ ተብሏል። አፈር ቀኑን ሙሉ ብታጥቡት አይጠራም፣ ሰውም አፈር ነው። ወደ ጻድቃን ጥበብ ይመልስ ዘንድ። ወገኖቼ ንስሐ ማለት በደልን ማመን ብቻ አይደለም፣ ምሕረቱን ማመንም ነው። ብዙ ሰው የማይገባው ይሄ ነው። በደላቸውን ያመኑ ብዙ ከሃዲዎች አሉ፣ ግን የምሕረቱ ረፍት የላቸው። ንስሐ በደልን ማመን አንድ ክንፉ ነው፣ መሐሪውን ማመን ሁለተኛው ክንፍ ነው። በአንድ ክንፍ እንደማይበረር ኃጢአትን በማመን ብቻም ረፍት አይገኝም፣ መሐሪውን ማመን ያስፈልጋል። እግዚአብሔር ማለት ወደ እርሱ ሲመለሱ በጠፋው ልጅ ታሪክ እንደምታነቡት መንገድ አጋምሶ የሚቀበል ነው። እግዚአብሔር እስኪመጡ ጠብቃለሁ አይልም፣ መንገድ አጋምሶ ይቀበላል። ይሄ ብቻ እንዳይመስላችሁ፣ አሁንም በጠፋው ልጅ ታሪክ እግዚአብሔር ከነ ቆሻሻችን አቅፎ የሚስመን አባት ነው። እማይጠየፍ አባት ነው። አይጠየፍ አዳራሽ የሚባል ሰምቻለሁ፣ ወሎ ላይ አለ አይደለ? አይጠየፍ አዳራሽ ቤተ ክርስቲያን ናት። አይጠየፍ አዳራሽ የእግዚአብሔር መንግስት ነው። አይጠየፍ አዳራሽ መንበረ ሥላሴ ነው። ሁሉን ይቀበላል። እግዚአብሔር ዘማዊውን ንጹሕ፣ ሽፍታውን ባሕታዊ፣ ሌባውን መጽዋች አድርጎ ይለውጣል። ወደ ጻድቃን ጥበብ ይመልስ ዘንድ። ዛሬ እንዲህ የሚመልስ ሰው አለ? ሁሉ ሰው የእግዚአብሔርን ምሕረት ለግል መጽናኛው ይዞ ቁጭ ብሏል። የእግዚአብሔር ምሕረት ግን ለዓለም የተሰጠ ስጦታ ነው። የእግዚአብሔርን ምሕረት ማወጅ አለብን። ሰዎች ንስሐ የማይገቡ ከሆነ ምሕረቱ አልታወጀም ማለት ነው። የትኛውም አገልጋይ በኃጢአተኞች እንዲናደድ አልተጠራም፣ እንዲመልስ ነው የተጠራው። አንዳንዱ ሕጉ የእሱ ይመስለዋል፣ ይበሳጭባቸዋል። አይደለም፣ ወደ ጻድቃን ጥበብ መመለስ ያስፈልጋል። በኤልያስ መንፈስና ኃይል በፊቱ ይሄዳል። ማን ነው? መጥምቁ ዮሐንስ። በሚልኪያስ 4 ቁጥር 5 እስከ 6 እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼ ምድርን በርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። አዎ ምድር ከርግማን እንድትወጣ አባቶችም ቦታቸውን ልጆችም ቦታቸውን መያዝ አለባቸው። ቦታ ሲዘበራረቅ ምድር በርግማን ትመታለች። የምታዩት ነው ወገኖቼ። እግርና ራስ ቦታ ተለዋውጠው ነው የምንኖረው። እግርና ራስ ቦታ ሲለዋወጡ ራስ ታች ሆነና እግር ይውለበለባል፣ መራመድም የለም። ተገልብጠን ደግሞ የምናየው ነገር ሁሉ የተገለበጠ ነው። አዎ ምድር በርግማን እንዳትመታ አባቶች በቦታቸው ልጆች ደግሞ በቦታቸው መሆን አለባቸው ወገኖች። መሪዎች በቦታቸው መሆን አለባቸው። ተመሪዎች በቦታቸው መሆን አለባቸው። ይሄ እግዚአብሔር ስርዓት ነው። ዮሐንስ ኤልያስ አይደለም። ይመጣል ያለ የተባለው ኤልያስ አይደለም። በኤልያስ መንፈስና ኃይል የሚሄድ ነው። በማቴዎስ ወንጌል በምዕራፍ 11 ቁጥር 14 ላይ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው ይላል።
እንደገና ኤልያስ በደብረ ታቦር ተገለጠ። በደብረ ታቦር ጌታ ክብረ መለኮቱን ብርሃነ መንግስቱን ሲገልጥ በደብረ ታቦር ኤልያስ ከብሔረ ሕያዋን ሙሴ ከመቃብር መጣ። በቀኝና በግራው ቆሙ። ምን ማለት ነው? ኢየሱስ ክርስቶስ የሙታንና የሕያዋን ጌታ ነው ለማለት። በዚህ ጊዜ ከደብረ ታቦር ሲወርዱ በማቴዎስ 17 ቁጥር 10 ላይ ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስም አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከነርሱ መከራ ይቀበል ዘንድ አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ። መጥምቁ ዮሐንስና ኤልያስ የሚያመሳስል ነገር አላቸው። የመጀመሪያው ሁለቱም ባሕታውያን ደናግላን ነበሩ። የሕይወት ምርጫቸው ብሕትውና፣ የሕይወት ምርጫቸው ድንግልና ነበረ። ሁለተኛ መጥምቁ ዮሐንስና ኤልያስ የሚመሳሰሉት አለባበሳቸው ተመሳሳይ ነበረ። የሁለቱም አለባበስ ተመሳሳይ እንደሆነ መጽሐፍ ቅዱስ ይነግረናል። ሶስተኛ ሁለቱም ነገሥታትን ገሥጸዋል። ኤልያስ አካብን፣ ዮሐንስ መጥምቅ ደግሞ ሄሮድስን ገሥጸዋል። ነገሥታትን ሁሉም ሰው አይገሥጽም። ልዩ ተልእኮ ያላቸው ናቸው የሚገሥጹት። እንደ ኤልያስ እንደ መጥምቁ ዮሐንስ ልዩ ተልእኮ ያላቸው እነርሱ ይገሥጻሉ። ነቢዩ ኤልያስ በመጨረሻው ቀን ይመጣል። በራእይ 11 ላይ እንደምናነበው ኤልያስና ሄኖክ በመጨረሻው ቀን ይመጣሉ። ለምን ስንል ሞትን አላዩ። ሞትን ካላዩ ትንሣኤን ሊካፈሉ አይችሉም። ሞት በሌለበት ትንሣኤ አይታወጅም። ይህ ብቻ አይደለም፣ ሞት የሰውነት ዕዳ በመሆኑ የእግዚአብሔር ልጅም ሰው ሆኖ ሙቷል። ስለዚህ ኤልያስና ሄኖክ በግድ መሞት አለባቸው። ኤልያስና ሄኖክ ብቻ አይደሉም። ይሄ እድል የተሰጣቸው የማናውቃቸው ብዙ ቅዱሳን አሉ። የሞትን ድንበር ጥሰው ይሄዱ ብዙዎች አሉ። እነርሱ በመጨረሻው ቀን መጥተው ምስክርነት በመስጠት በሰማዕትነት ይፈጽማሉ። ኤልያስና ሄኖክ በቅድስቲቱ ከተማ በኢየሩሳሌም ምስክርነታቸውን ሰጥተው በሰማዕትነት ተልእኳቸውን ያጠናቅቃሉ። አንድ ቁጥር ልጨምርላችሁ። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ምስቴም በዕድሜዋ አርጅታለች፣ ይሄንን በምን አውቃለሁ አለው። አርጅቻለሁ፣ ራስን መኮንን ነው። የአዋጁን በጆሮ ይባላል። ማርጀቱንማ አገር ያውቀው የለ እንዴ? ከዚያ በላይ እግዚአብሔር ሳያውቅም ወይ? የአዋጁን በጆሮ ይመስላል። አርጅቻለሁ፣ ራሱን ኮነነ። ሚስቴም ደግሞ አርጅታለች፣ እኔም እሷም አንችልም። ብስራት የመጣው ግን የእግዚአብሔርን ችሎታ ለመንገር ነው። በማትችሉበት ነገር ላይ እግዚአብሔር መቻል ይሆናችኋል። እግዚአብሔር ከነሱ ጋር ባይሆን ኖሮ ይሄ ነገር አይሆንም ነበር የሚባለውን ስራ እግዚአብሔር በሕይወት በታሪክ በአገልግሎታችን ይከውናል። ምስጋና ለእግዚአብሔር ይሁን። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር፣ ሰምተህ የምትረዳ ጌታ፣ ሰምተህ የማትታዘብ፣ ሰምተህ የማትረሳ አምላክ እናመሰግንሃለን። ስለሰጠህን ጊዜ፣ ስለ በጎ በረከትህ በሰማይ በምድር ክብርም ምስጋናም ለአንተ ይሁን። እግዚአብሔር ሆይ የልብ ሰራተኛ አንተ ነህና
አቤቱ ንጹህ ልብ ፍጠርልን። አሜን። እግዚአብሔር ሆይ ልቦችን እንድታበጃጅ የትውልድን የህዝብን የመሪዎችን ያገልጋዮችን ልብ ጌታ ሆይ ወደ አንተ እንድትመልስ አቤቱን ጠይቃለን። አሜን። እግዚአብሔር ካንተ የጎደለብን ነገር የለም። ልባችን ግን በብዙ ይበደለናል። ከጎረቤታችን ይልቅ ልባችን ያስጨንቀናል። አቤቱ ለልባችን ፈውስ ስጥ። አሜን። ለሐሳባችን ዳርቻ ስጠው። አሜን። የነፍሳችንን ማይበል ገስጸው። አሜን። እግዚአብሔር ሆይ እንደምትወደውን እንድንወድ የምትጠላውንም እንድንጠላ ጉልበት ሁነን። አሜን። ሀገራችን ህዝቧን በመልካም አስብ። አሜን። በአንድ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጸላ አንተ ይገባሃል። አሜን። ከመንፈስ ቅዱስም ጋር አትክክልም ይሁን ዛሬም ዘወትርም ለዘላለም አሜን።